የጤና ሚኒስቴር በደቡብ ኢትዮጵያ ክልል በተለያዩ ዞኖች ባሉ የጤና ተቋማት አገልግሎት አሰጣጥና የመረጃ አያያዝን በተመለከተ ከክልሉ ጤና ቢሮ ኃላፊና ከባለድርሻ አካላት ጋር በጎፋ ዞን የሳውላ አጠቃላይ ሆስፒታልን ጎብኝተዋል። በጉብኝቱም በሆስፒታሉ የተሰሩ ስራዎች በመረጃ ተደግፎ ገለጻ ተደርጎባቸው በሆስፒታሉ ያሉ የአገልግሎት አሰጣጥ ምልከታ ተደርጎበታል። በጤና ሚኒስቴርና በክልሉ ጤና ቢሮ አመራሮች የሆስፒታሉ የስራ አፈጻጸምና የመረጃ አያያዝ መጎብኘቱ ለቀጣይ ስራችን ትልቅ አቅም ነው ያሉት የሳውላ ሆስፒታል ስራ አስኪያጅ አቶ ልቃውን ታዛዜ በሆስፒታሉ ያሉ ችግሮች በቀጣይ እንድፈቱላቸው ጠይቀዋል። አቅም ተጠቅመን ዲጂታላይዝ ማድረግ ችለናል። የፕሪስክሪፕሽኖች፣ የላብ ሪኩዌስት ፎልደር ህትመት ቀላል አይደለም። ያን ህትመት ይቀንስልናል። ሁለተኛ የታካሚዎችን እንግልት ይቀንሳል። የህክምና አገልግሎት አሰጣጥ ጥራትን ያሻሽላል። ዳታ ኳሊቲውን ከፍ ስለሚያደርግ መሞላት ያለባቸው ነገሮች ሳይሞሉ እንዳይተላለፍ ስለሚያደርግ፣ ስለዚህ በከፍተኛ ሁኔታ የህክምና አገልግሎት ጥራት ያሻሽላል፣ ጥራቱን ከፍ ያደርግልናል። ከጉብኝቱ በመቀጠልም ሰነድ ቀርቦ የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለና የዞኑ ጤና መምሪያ ኃላፊ አቶ ማርቆስ ማናቴ የተለያዩ ሀሳቦችን አንስተዋል። በራስ ተነሳሽነት የተሰሩ ስራዎች እዚህ ጋር ከደረሱ ትንሽ ነገር ደግሞ ብንጨምርላቸው ከዚህ የተሻለ ነገር ይሰራሉ የሚል እምነት አለኝ ለእኔ እና ልጆቹን በስልጠና መደገፍ አይሆፕ ጤና ቢሮ በራሱ ብዙ ነገር ሊያደርግ ይችላል የሚል እምነት አለኝ እኔ። ስለዚህ እንደዛ አድርገን ብንሄድ የተሻለ ነገር ይኖራል። ፒፒኤች ጋር በተያያዘ የሚፈጠረውን ሞት ሪዲዩስ ለማድረግ ሆስፒታሉ ከገለጽ በደንብ ገልጾታል። ምንም ሌላ የሚቀር ነገር የለውም። በጣም ከኮስቲም አንጻር አልቻሉትም። እነሱም ቃል የገባችሁት ተግባራዊ እንደሚደረግ በጣም ባለሙሉ ተስፋ ነን። በሳውላ አጠቃላይ ሆስፒታል ያሉ የስራ እንቅፋቶችን ለመፍታት ዝግጁ መሆናቸውን የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንደሻው ሽብሩ ተናግረዋል። ኤክስሬ ማሽንን በተመለከተ እጥረት አለ። እንግዲህ እኛ ለመርዳት ዝግጁ ነን። እንደ ክልል ከኛ ጋር የመጡ የጤና ሚኒስቴር ቡድን አለ፣ አጋሮች አሉ። በጋራ ምናልባት ክፍተት ብለን ያነሱት የኮምፒውተር እና የታብሌት እጥረቶችን ለመፍታት እኛ ቃል ገብተናል። ማሟላት የምንችለውን እያሟላ መደገፍ በምንችለው እየደገፍን ሆስፒታሉ ቀጣይነት ባለው መልኩ እንዲሻሻልና በዚህም ሕዝቡ ተጠቃሚ እንዲሆን ለማስቻል እንደ ክልል መንግስት ቁርጠኝነት እንገልጻለን። በመስክ ምልከታው ጥሩ ተሞክሮችን ያየንበት ነው ያሉት የቢሮው ኃላፊ ይህንን ተሞክሮም በክልሉ ያሉ ሆስፒታሎች ቢጋሩ በጤናው ዘርፍ ውጤታማ ስራ መስራት ያስችላል ብለዋል። ከቤስት ፕራክቲሶችን በደንብ ብንሰራባቸው፣ ሁለተኛ ሌሰን የሚሆኑ ነገሮች አሉ። ሌሰን ምልሽ እንግዲህ ከሌላው ስህተት ሌላው መማር መቻል አለበት። እነዚህ ነገር ብናደርግ ውጤታማ ስራ ይሰራል ብዬ አስባለሁ። የሳውላ አጠቃላይ ሆስፒታል ከፍተኛ የሆነ የባለሙያ ተነሳሽነት ያለበት ነው ያሉት የጤና ሚኒስቴር ዴኤታው ዶክተር አየለ ተሾመ ናቸው። የሳውላ ሆስፒታል በቀጥታ በጤና ሚኒስቴር ድጋፍ የምናደርግላቸው በዲጂታይዜሽኑ ላይ ቢሆንም ሌላውንም ስርዓት ከማዘመን አንጻር በራሳቸው በጣም ብዙ ርቀት የሄዱ ከፍተኛ የሆነ የባለሙያ ተነሳሽነት በተለይ ደግሞ በተቋሙ ያሉ ስፔሻሊስት ሐኪሞች በፍጹም ባለቤትነት እና ህዝብ አገልጋይነት መንፈስ አመራሩም በመናበብና ለተቋማዊ ለውጡ ሌት ተቀን እየሰራ እንደሆነ ያየንበት ነው። በሆስፒታሉ ያለው የአገልግሎት አሰጣጥ በቴክኖሎጂ የተደገፈ በመሆኑ በቀጣይ ያሉ ክፍተቶችን በማሟላት ሆስፒታሉን እንደሚደግፉ ሚኒስትር ዴኤታው ተናግረዋል። በራሳቸው ተነሳሽነት ሀብት አፈላልገው በጣም ብዙ ርቀት ሄደው ነው ያገኘ ናቸው። በአሁኑ ሰዓት የተኝቶ ህክምና ካልሆነ በቀር ሌላውን በአብዛኛውን ወረቀት አልባ አድርገው ነው የጠበቁን። ስለዚህ በቀሪ ሁለት ወራት ውስጥ በጤና ሚኒስትርና አጋር አካላት ድጋፍ ሆስፒታል ሙሉ ለሙሉ ወረቀት አልባ ለማድረግ በሚያስችል ደረጃ እንግዲህ ስምምነት አድርገን የስራ ክፍፍል አድርገን የተለያየንበት ነው። በእናቶችና በጨቅላ ህጻናት ላይ ያለውን ሞት ለመቀነስ በቀጣይ ትኩረት ተሰጥቶ ሊሰራ እንደሚገባም ዶክተር አየለ አሳስበዋል። በተለይ በእናቶችና ጨቅላ ህጻናት ሞት ላይ ያለውን ክፍተት ለማሻሻል አብረን ለመስራት እንግዲህ የተነጋገርንበት ነው። እንዳያችሁት ደግሞ አንዱ የእናቶች ሞት መንስኤው የደም እጦት ነው። እዚህ ተጀምሮ ያላለቀ የደም ባንክ ግንባታ አለ። እሱንም አይተነዋል። እሱንም በአጭር ጊዜ ውስጥ አልቆ ወደ ስራ የሚገባበትን ያየንበት የተግባባንበት ነውና በጣም ደስተኞች ነን።